ዶክተር ኤልያስ ሳሙኤል ውድ ጊዜ መስዋዕት በማድረግ ለዚህ የዘመን ቅብብሎች ለተሰኘው ፕሮግራማችን እንግዳ ለመሆን ፈቃደኛ በመሆነ በእኔና በተመልካቾቻችን ስም ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። በአንድም ይሁን በሌላ መልኩ ሰዎች ወደ አንድ ሙያ ለመምጣት የራሳቸው የሆነ ምክንያት አላቸው። አንተ ወደ ሕክምናው ሙያ ለመግባት የወሰንክበት ምክንያት የአባትህ ግፊት ነው ወይስ ሌላ ምክንያቶች አሉ? አባቴ ባህሪዬን እያየ ቤት ውስጥ ትንሽ የተረጋጋ ሰው ነኝ፣ ረጋ ያልኩ ሰው ነኝ፣ እንደው ይሄ ልጅ ለሕክምና ሙያ ይመቻል እያለ ለጓደኞቹ ያወራልና ልጄ ሐኪም ነው የሚሆነው ብሎ መናገር ከጀመረ ኦልሞስት 10ኛ 11ኛ ክፍል እያለ ሁሉ እንደዛ ይል ነበረ። እና የአባቴም ትንሽ ግፊት አለ። ግፊትም ባትለው ያው አንድ ተጽዕኖ አለ። ሌላው ግን ብዙ ጊዜ በዛን ወቅት ጥሩ ውጤት ስታገኝ የሚታየ ሜዲስን ነው። በቃ ጥሩ እንዳልኩት ጥሩ ነበር ውጤቴ። ማትሪክ 4 ነው ያመጣሁት። መጀመሪያ የምትሞላው ሜዲስን ነው። ሐኪም መሆን እንደ ትልቅ ነገር ነው ያኔ የምታስበው። እና ያም ደግሞ በልጅነት ያለ ሐኪም የመሆን ጉጉት አለ። በተለይ ጥሩ ውጤት ሲኖር ያም ነው ወደዚህ ወደ ሕክምናው እንድገባ ያደረገ። መልካም ዶክተር፣ ወደ ከትምህርቱ ወደ ሙያው ስትገባ ሙያው እንዴት አገኘው? እንደጠበቅከው ትምህርት ቤት ሆነ ስታስበው እንደነበረ ነው ወይስ? እስኪ ሁለቱን አነጻጽረህ ተመልከትልኝ። ሙያው ስትማር ብዙ መስዋዕትነት ትከፍላለህ። ያ መስዋዕትነት ለሙያው ሳትወድ በግድ ፍቅር እንዲያደርብ ያደርጋል። እና ሙያው ትወደዋል ስትገባ። ለምን? በቃ እንዲያውም የህይወት ክፍል አድርገህ ትይዘዋል። በሽተኞች ህመምተኞች ሲፈወሱ ስታይ ደስ ይላል። ከነሱ ጋር በህይወትና ሞት መካከል ትንቅንቁ ስትገባ ቻሌንጂንግ ቢሆንም ሙያውን እየወደድከው ትመጣለህ። እኔ ሙያዬን በጣም ወደዋለሁ። ለሙያዬም ሟች ነኝ። ያው ወደፊትም እስካለው ድረስ በርትቼ የምሰራ የምቀጥልበት ሙያ ነው። ዶክተር፣ ህክምና በራሱ አርት ነው፣ ጥበብ ነው። ስነ ጽሁፍ ደግሞ ሌላ ጥበብ ነው። ህክምናውና የስነ ጽሁፍ ጥበብን እንዴት ነው የምታስታርቃቸው? አንዳንዶች ህክምና ሳይንስ ነው ብለው ሊከራከሩ ይችላሉ። ፊዚክስ ሳይንስ ነው ብትለኝ እስማማለሁ። ሂሳብ ሳይንስ ነው ብትለኝ ምናልባት እስማማለሁ። ህክምና ግን ጥበብ ነው፣ በሳይንስ ላይ የተደገፈ ጥበብ ነው። ህክምና የመናገር ክህሎትን ይጠይቃል። ከሰው ጋር የመግባባት ኮሚኒኬሽን ስኪል ይጠይቃል። የማዳመጥ ክህሎት ያስፈልግሃል። ርህራሄ ሊኖር ይችላል ያስፈልግሃል። ኮምፓሽን የምንለው ነገር በማይንድ እና በሳይንስ ብቻ አይደለም የምታከመው፣ ከልብህ ማከም መቻል አለብህ። ለዚህ ነው አርት የሚባለው ወይም ጥበብ ነው የሚባለው። እና ይሄ አንድ ፓርት ነው ጥበብና ህክምናን የሚያገናኘው። በእርግጥ ሳይንስ በውስጡ አለ። የህክምና ሳይንስ ባይዘወይ ይቀያየራል። የዛሬ 10 ዓመት የነበረው ሳይንስ አሁን ሀሰት ይሆናል። አርት ጥበቡ ግን የህክምና ጥበብ የዛሬ 30 ዓመት ያለው የህክምና ጥበብ አሁን ያለው ወደፊትም የሚሆነው ተመሳሳይ ነው። ይህንን አንድ ሀሳብ ልሰጥ እፈልጋለሁ። ሌላው ጥበብን በተመለከተ ህክምና ጥበብ ህክምና ውስጥ ጉልህ ድርሻ ያላት ጥበብ ታክማለች። ይህን ታውቃለህ አይደል? አሁን በውጭ ዓለም ዩሮፕ ውስጥ ብዙ ሆስፒታሎች የኪነ ጥበብ ክበብ አላቸው። የሚተኙ ሰዎች ማታ ማታ ሙዚቃ እንዲያዳምጡ ይደረጋል። ግጥም ይነበብላቸዋል፣ መነባነብ ይነበብላቸዋል፣ ቲያትር ተዘጋጅቶ ይቀርብላቸዋል። ለምን? የመፈወስ የማከም ኃይል አላት። እና ህክምናና ጥበብ በዚህ ነው ማስታርቃቸው። ሌላው ራሱ እንዳልኩ ህክምና ጥበብ ነው ብያለው። ብዙ ክህሎቶችን ይፈልጋል። እና በሌላው ዓለም አሁን በአሜሪካ ነገር አንዳንድ ብዙ ሆስፒታሎች ራሱ ዩኒቨርሲቲዎች የህክምና ፋክልቲዎች የኪነ ጥበብ ዲፓርትመንት አላቸው። ተማሪዎች ከህክምናው ጎን ለጎን ሙዚቃ፣ ቲያትር፣ ግጥም፣ አንዳንድ ነገር አብረው ስዕል እንዲማሩ ይደረጋል። ለምን? ይሄ የግንኙነት ክህሎታቸው እንዲዳብር ስለሚያግዛቸው እና በዚህ መልኩ ህክምናና ጥበብ እርስ በርስ የሚደጋግፉ ነገሮች ናቸው። እንደው ዶክተር፣ በህይወት ዘመኔ የተደሰትኩባት ለእኔ ልዩ ቀን ናት የምትላት ከነ ምክንያቱ ብትነግረኝ? እንግዲህ ያው በህክምናው ዓለም
የምትደሰትባቸው ግዚያቶች አሉ፣ የምታዝንባቸው ግዚያቶች አሉ። በተለይ በጣም የምትደሰትባቸው ግዚያቶች አይድኑ የምትላቸው ህመምተኞች ድነው ቆመው ደስ ብሏቸው ስታይ አንተም ደስ ይላል። አንድ አጋጣሚ ልንገር፣ ብዙ አጋጣሚዎች አሉ። ስፔሻላይዝ እያደረኩ በነበርኩ ሰዓት ጳውሎስ ሆስፒታል እና ጥቁር አንበሳ ነበር አታች እያደረግን ፕራክቲስ የምናደርገው። በ1998 አካባቢ ጳውሎስ ሆስፒታል በነበርኩ ሰዓት አንዲት ልጅ ነበረች፣ አንድ የነርቭ ህመም ያጠቃት ጉሊያን ባሬ ሲንድሮም የሚባል የነርቭ ህመም። ሁለት እጇም ሁለት እግሯም ሙሉ በሙሉ አይሰራም ነበር፣ የመተንፈስ ችግር ነበራት። እኔ እዛ በቆዩበት ሁለት ወራቶች ብዙ ጊዜ እኔ ነበር የምከታተላት። በጣም ታሳዝነኝ ነበረ። ብዙ ጥረት ተደርጎላታል እና እኔ ከጳውሎስ እስከሄድ ድረስ ወደ ጥቁር አንበሳ እነዚህ እጆቿ እና እግሮቿ ምንም አይሰሩም ነበር እና በጣም አዝን ነበረ እና ጥቁር አንበሳ ሄድኩኝ። አልፎ አልፎ እከታተላለሁ፣ በወሬ ደረጃ ብዙ ለውጥ እንደሌላት ሰማለሁ። ግን በአንድ ወቅት ከሁለት ዓመት በኋላ መስጊድ አካባቢ አንዲት ልጅ አስቆመችኝ እና በጣም ደስ ብሏት እንባ እየተናነቃት አቀፈችኝ። ዶክተር ኤልያስ ብላ አቀፈችኝ። እኔ እኮ ገነት ነኝ አስታወስከኝ አለችኝ። እኔ ረሳሁሽ አልኳት። ጳውሎስ ሆስፒታል እንደዚህ እጅና እግሬ እምቢ ብሎ ለሁለት ወር ስትከታተለኝ የነበርኩት ገነት ነኝ አለችኝ። በጣም ደነገጥኩኝ ሳያት፣ በጣም ደስ አለኝ። እኔ በህይወቴ በቃ እንደዛ ድና እቃ እየገዛች እየሸመተች ነው ያገኘዋት ዘንቢል ይዛ። ይሄ ለእኛ ለሐኪሞች ትልቅ ደስታ ነው፣ እንደዚህ አይነት አጋጣሚዎች። በእውነት በጣም የሚገርም አጋጣሚ ነው። እስኪ ዶክተር ሐኪም ነህ፣ በተጓዳኝ ደግሞ የተለያዩ የግጥም መድብሎችን እየጻፍክ ለንባብ አብቅተሃል። እስኪ ስለ እሱ ህይወት ደግሞ አንዳንድ ነገሮችን እስኪ በለን። ሀይ ስኩል እያለሁ በርካታ ግጥሞች አልፎ አልፎ ጽፍ ነበረ እና ኮሌክት አላረኳቸውም እንጂ ብዙ ግጥሞች ጽፍ ነበረ። እንዲያውም አብረን በግሩፕ እናጠና ነበር። በተለይ 10ኛ 11ኛ ክፍል ብሬክ ታይም ላይ ኤልያስ ግጥም አለህ እንዲ አንድ ግጥም አንብብልን ይባል ነበር እና ከደፍተሪ ጀርባ አንድ አራት አምስት መስመር ግጥም አይጠፋም እና አነብላቸዋለሁ። ያን ጊዜ አስታውሳለሁ። ከዛ ጀምሮ ነው የግጥም የመጽሐፍ ነገር በውስጤ የሰረጸው እና ያው ከዛ በኋላ እያደገ መጣና ያው የግጥም መድብል እስከ ማሳተም ደርሻለሁ አሁን። መልካም። እስኪ ወደ ሌላ ጨዋታዎቻችን ከመግባታችን በፊት ከጻፍካቸው ነገሮች ውስጥ ለአንተ ልዩ ስሜት የሰጠ ውስጥን የሚቆረቁር ነገር አንድ ለተመልካቾቻችን ብታነብልን። እንግዲህ ያው እንዳልኩ ሁለት የግጥም መድብሎች አሉኝ። አንደኛዋ የዛሬ ሁለት ዓመት የወጣች ወረፋ፣ የዛሬ ሶስት ዓመት አካባቢ ወረፋ የግጥም መድብል 152 ግጥሞች አሏት። ይሄ ሁለተኛው ከርከሬሻ ይባላል። እሱ በቅርብ ነው የወጣው፣ የዛሬ አምስት ወር ገደማ ወደ 112 ግጥሞች አሉት። እስቲ ከበፊቱ መጽሐፌ አንድ ግጥም ላንብብልህ። እንዲያውም አርስቷን ባንብልህስ? ወረፋ ወረፋን የጻፍኳት ባይ ዘ ዌይ፣ ብዙ ጊዜ እኔ ግጥም ጽፈው በሞባይሌ ነው፣ በዛ ነው የምታወቀው፣ ወረቀት አይደለም። ሞባይሌ ላይ ጽፍና ቤት ገብቼ እገለብጠዋለሁ። ለምን አንድ ኤቨንት ሲያጋጥመኝ ወይ የምፈልገው ነገር እይታ የሆነ እይታ ሲያጋጥመኝ ያን እይታ አላልፈውም፣ በቆምኩበት ቦታ በሚሄድበት ቦታ ያችን ነገር በአራትም በአምስት መስመርም ለመጻፍ ሞክራለሁ። ከዛ በኋላ ቀስ ብዬ ማታ አስቀምጠዋለሁ። እቺን ወረፋ እስቲ ላነብልህ። ወረፋ ይላል ግጥሟ፣ ሰልፍና ሰልፈኞች፣ ተስፋና ተስፈኞች፣ በአዲስ ጎዳና ላይ፣ በዳቦ ቤት ደጃፍ፣ በማደያ ደጃፍ፣ በኪዮስክ ደጃፍ፣ በታክሲዎች ደጃፍ፣ የሆዱን በሆዱ አምቆ ደብቆ የሚኖር ሰው በዛ ወረፋ ጠብቆ፣ ወረፋ ላይ ሆነው ከመስመር ካልወጡ፣ ትዕግስትን ተላብሰው ተስፋ ካልቆረጡ፣ በሰው ካልተገፉ ወይም ካልተጋፉ፣ የጊዜ ጉዳይ ነው፣ ቅርብ ነው ደጃፉ። ውድ ተመልካቾቻችን፣ የዚህ የዘመን ቅብብሎች የተሰኘው ፕሮግራማችን ዋና ዓላማ ያሉትን ለማበርታት ቀደምቶቹ መዘከር ተገቢ ነው የሚል ነው። ስለሆነም ለዛሬ ከአገራችን ታላላቅ ሰዎች መካከል
የአንድ እንግዳችንን አጠር ያለ ዶክመንተሪ እንከታተላለን። እባክን ዶክተር በትጋብዝልኝ። እንድጋብዝልኝ ስለሰጠኝ በጣም አመሰግናለሁ። ተመልካቾቻችን ፕሮግራማችንን ተጋብዙልን። ውልደትና እድገታቸው በዚሁ በመዲናችን አዲስ አበባ የሆነው የዛሬው የክብር እንግዳችን የመጀመሪያ ዲግሪያቸውን በሃሮማያ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ደግሞ ወደ አሜሪካን ሀገር በመሄድ በጂኔቲክስና ፕላንት ብሬዲንግ ያገኙ ሲሆን የዶክትሬት ዲግሪያቸውንም ከዛው ከአሜሪካን ሀገር በዚሁ ሙያ ዘርፍ ይዘው ተመልሰዋል። ሎሬት ዶክተር መላኩ ወረደ ስራቸውን ሱባ መናገሻ በሚባለው ጥብቅ ደን በመከተር የጀመሩት ሎሬት ዶክተር መላኩ ወረደ ባምቦርሻ ኮሌጅ ከመምህርነት እስከ ሐዋሳርሻ ኮሌጅ የመጀመሪያ ዲን በመሆን አገልግለዋል። አስተማሪ ነው እንኩት ከዚሁ ልጀምርልና የኔ እስካሁን ባለው ረጅም ጊዜ ሂደት ውስጥ እኔ ወይ ማስተማር ያስተማርኩም በመጠነኛ የሆነ ምርምር ስራ ወይም ደግሞ አው ማስተማሩ ላይ ነው ዋናው እሱ ነው። ከዛ ተነስቼ ነው ለማስተርስ ዲግሪ ሄድኩት። ስመለስ ተመልሼ አሁን ማስተማሪያው በዋናነት የቀድሞ ጂን ባንክ ያሁኑ የኢትዮጵያ በዛዮት ኢንስቲትዩትን በማቋቋሙ ሂደት ላይ ስማቸው ቀድሞ የሚነሳው እኚህ ብርቅዬ ኢትዮጵያዊ ተመራማሪ ኢንስቲትዩቱን ከማቋቋም ባሻገር ለ16 ዓመታት በበሳል አመራራቸው መርተውታል። በወቅቱ የነበረው ሁኔታ እንዲህ ያስታውሱታል። ያንን ህንጻ አስጨረስኩ። ላቦራቶሪ ቃው እንዲገባ ተደረገ። አመራሩን ኢትዮጵያን ባልደረቦችን እያሰባሰብኩ ሲጀምር እኮ ጥቂቶች ነን ያለነው፣ 3 4 ሰዎች ማነው ነው ሲጀመር። ከዛ በኋላ እንግዲህ እየተዳቀ እንትናል። አሁን ይሄ ራሱ እንግዲህ የተለመደውን የሥራ ፕሮግራም ነው ያዝነው። ሌላ ለሚደረገውን አይነት ነው እኛ ስናረግ የነበረው። አዲስ የፈጠርነው ነገር የለም። የጂን ባንክ ስርዓትና የሳይንስ እንትን አለው፣ ስልትም ሆነ ፕሮግራም አለው። እሱን ተከትለን ስንሰራ በሂደት ምን አመጣን? ኢትዮጵያውያኖች ነን እዚህ ላይ ያለነው። በሚመለከተን እንትን ለኛ ሀገር እንደማያመች ያስተካከል ነው መሄድ ጀመር። ነባር ያርሶ አደር ዝርያዎችን ጠብቆ በማቆየትና ጥቅም ላይ በመዋል በኩል ጠንካራ አቋም የነበራቸው እኚህ ብርቅዬ ሳይንቲስት ይሄ የማይሞከር የሚመስል የነበረውን ሐሳባቸውን በማጠናከርና ተቀባይነት እንዲኖረው በማድረግ ረገድ ያደርጉት የነበረውን ጥረትና እሱን ተከትሎ የገጠሟቸውን ተግዳሮቶች እንዲህ ያጫውቱናል። ከሁሉ አስቸጋሪ ሆኖ ያገኘናቸው የዓለም አቀፍ አንቱ የተባሉ ከፍተኛ ሳይንቲስቶች እኮ ናቸው። እነሱ እኮ እኛን ለመጉዳት ብለው አይደለም። የነሱ እምነት ምንድነው? ይሄ ነባር ዘር ሆነ ደረጃ ደርሷል፣ ከዛ በላይ ወደ ላይ የሚወጣ አይደለም። እሱ የምታጎለብተው አይደለም። ባይሆን ከሱ ያሉ ጂንስ ይባላሉ፣ ዘረመል ነው የሚባል ነገር፣ ከዛ ወስደህ እዚኛው ላይ ብናክደው እኛ ከፍተኛ ደረጃ ደረስ ነው አይነት እሱ ላይ ብንጨምር ብናክለው ለእናንተ እንደሚበጅ ይሆናል ይልሃል። ለእናንተ ይህንን አብረን እንሰራለን ይልሃል። የውስጡ አጀንዳ ግን ለየት ያለ ነው። መልሶ ይሸጥልሃል። የዛ ጥገኛ ያንተን አጠፋው ማለት ምንድነው? እንግዲህ ናሙናቼ ዘመናዊ ጂን ባንክ ቅድመ ያልኩ አይነት ላይ ብቻ ታረግና ከዛ ናሙና ስጠን እናሻሽል አብረን ይልሃል። ትሰጠዋለህ ከሆነ በኋላ ያንን መልሶ አንተ እንግዲህ የቆጡን አወጣለሁ ብለ የበብትን አታል እታች ያለው በእነሱንት ስተካው ያ ባዶ ይሆናል። አለቀልህ። ቁራኛ ሆነ የዘ እነሱ ማለት ነው። ይሄ ከባድ እኮ ነገር ነው። በምግብ ዋስትና ላይ ከብ ለጊዜ ያጓጓል፣ ያምራል፣ ትልቅ ነው። ምሳሌ ልስጥ። አንድ ጊዜ ምን ሆነ፣ ገበሬው በነገር ላይ ዋዛ አይደለም፣ የሚፈልገውን ከኔ ከሳይንቲስቱ የበለጠ ያውቃል። እኔ ምንድን የከተማ ልጅ እኮ ነኝ። እና እነሱ እረኛው ከኔ መቶ እጅ የተሻለ እንትን አለው የውስጥ እውቀት፣ ግን ንግግሩ ላይ እንኳን ሳይንስ
መድረክ ላይ ወጥቶ ይሄንን ላንተ የሚነግረል ነገር አብሮት ያለ ነገር ነው ይሄና ምንድነው የሚሆነው እንግዲህ አሁን አንተ ተነስተ ማን ነው ይሄ ነባሩን ዘር ካጠፋህ በኋላ መተካይ ነው ዶክተር ገመዶ ዳሌ የቀድሞ የኢትዮጵያ ብዛያት ኢንስቲትዩት ዳይሬክተር ያሁኑ የደንና የአየር ንብረት ሚኒስትር እንዲህ ይላሉ ሎሬት ዶክተር መላኩ ወረደ በጣም ማይሞከሩ የሚመስሉ የነበሩትን የብዛያት ሀብትን በተለይም የግብርና ብዛያት ሀብትን በጂም ባንክ የማንበርና በገበሬው ማሳ ላይ ማንበርን አያይዞ ለዓለም ያስተማረ የኢትዮጵያ ተመራማሪ ነው የብዛያት ሀብቶቻችንን የምንጠብቅባቸው ዘዴዎች አንደኛው በቀዝቃዛ ክፍል ውስጥ ወይም ደግሞ በጂም ባንክ ውስጥ ዘሩን ሰብስቦ ለረጅም አመታት እንዲቆይ ማድረግ ነው ሌላኛው ደግሞ በተፈጥሮ መገኛ መጠበቅ ነው ከዚህ በአይነቱም ለየ ሳይንስ የሚያቆ ይሄንን ነው ከዚህ በአይነቱ ለየት ያለው ማንንም የትም ሀገር ያልተመከረው ነገር ገበሬው ራሱ ዝርያውን በማሳው ላይ እየጠበቀ መጠቀም ይችላል የሚለውን ሐሳብ በማመንጫትም በማምራትም እንደገና ደግሞ ሐሳቡ ዛሬ ከ21 በላይ የማህበራዊ ዘር ባንኮች በተለያየ ኢትዮጵያ ክልሎች እንዲቋቋሙ ምክንያት የሆነውን ሐሳብ ያመለጩና ይመሩ ሰው ናቸው ከዚህ አንጻር ከፍተኛ አስተዋጽኦ ነው ያደረጉት እንደ ዜጋ ከዚህ ማልፎ ደግሞ ይሄው ሐሳባቸው በአለም አቀፍ ማህበረሰብ ዛሬ ሁሉም የሚያራምደው ሐሳብ ነው ለምሳሌ ሳውዝ ኢስት ኤዥያ ውስጥ እነዚህ ደቡብ ምስራቅ የኤዥያ ሀገሮች ሌሎችም የላቲን አሜሪካ ሀገሮች እኛም ጋር በተጠናከረ መልኩና ለዚህም ለየት ያለ ድጋፍ እስክንገኝ ድረስ አስተዋጽኦ የነበረውና እንድንታወቅበት የሀገር ገጽታን በመገንባት በኩል ያይ በዛን ጊዜ በ90ዎቹ ፈረንጆቹ አቆጣጠር የተጀመረው ስራ ዛሬም ጭምር ኢትዮጵያን የሚያስጠራት ኢትዮጵያ ዲሞክራሲ ውጤታማ የሆነችበት ተብሎ የሚጠቀስ ነው ይሄ አንዱና ሁሌም የሚነሳ አስተዋጽኦአቸው ነው ያሁኑን የኢትዮጵያ ብዛያት ኢንስቲትዩት የቀድሞውን ጂን ባንክ ከማቋቋም ጀምሮ ለ16 ዓመታት የመሩት ሎሬት ዶክተር መላኩ ወረደ ሳይንሱንና የሀገራችንን አርሶ አደሮች አገር በቀል ዕውቀት በማስማማትና ለሀገራችን አርሶ አደሮች ተሟጋች በመሆን ይታወቃሉ። መጀመሪያ ብዛያት ሀብት አለን እያልን ስናወራ ማ ባመጣው ነው እኛ ዛሬ የምንፈላሰፈው ወደ ማለት ሄደ። ያ ገበሬው አይደለም እንዴ? ዕውቀቱም ያለው ሰው ያቆየንም ከዘር ከትውልድ ወደ ትውልድ በተፈጥሮ ገዛ ሲመርጥም ሲጥልም ሲያዳብርም ያቆየው ክምችት ነው የብዛያት ሀብት ነው ዕውቀቱም በሳይንስ ደረጃ ባይመዘገብም እኛ ማናቀውን በይበልጥ የሚያቀው ያ ራሱ እጄ ላይ ያቆየው ትውልድ ነው። ይሄ የሚገኘው እዛ መስኩ ላይ ነው። ታዲያ ይሄ ከሆነ እኛ አሁን እዚህ በዚች አጠራቅመን እንደመልሰን እንደ ሙሴ ዳቦ ማደሉ የት ያደርሰናል? ላቦራቶሪ ብቻ ላይ ተወጥረን ምንሰራውስ ምን ብቃት ይኖራል? እርግጥ ነው አንተ የተባለ ስራ ዘርፍ ነው ብዙ ጥቅም አለው። ፈረንጆቹ ይሄን አረጉና እኛም ግዴታ እናርግ ከመአለት እንዴ አንድ ልብስ ለሁሉ ሰው ይሆናል እንዴ እንትሉ ግማሹ ረጅም ግማሹ ፍራም ግማሹ አጭር እና ለኛ እንደሚሆነን ነው ይሄንን በትክክል መቅረጽ ያለብን የሚል ከዚህ ከመረመር ስራ በተጓዳኝ ይህን ጥልቅ ዕውቀታቸውን በተለያዩ ሀገራት ለሚገኙ ሳይንቲስቶች በማካፈል የተለያዩ ስልጠናዎችን እየሰጡ ይመለሱ እንደነበር እኚህ ብርቅዬ ኢትዮጵያዊ ተመራማሪ ይናገራሉ። እዛ የሰሩትን ስራ አይተንላቸው መርቀን በዛ ላይ ደግሞ የጎደለውን እንትን በተመለከተ አማክረን በዛም አጋጣሚ ደግሞ ለምዕራብ አፍሪካ ሳይንቲስቶች ስልጠና ሰጥተን እንመለሳለን። በዚህ አፍሪካን አዳረስ
ኢትዮጵያን በዚህ ታወቀች። ሎሬት ዶክተር መላኩ ወረደ ላበረከቱት አስተዋጽኦ የተለያዩ ሽልማቶች ተበረከተላቸው ሲሆን ከነዚህ መካከል ዝራይት ላይቭሊሁድ ሽልማት ይገኝበታል። ያሁኑ የኢትዮጵያ በዛህይወት ኢንስቲትዩት የሀገሪቱን በዛህይወት ከመጠበቅና ለምርምር እንዲውል በማድረግ ረገድ ላበረከቱት ከፍተኛ አስተዋጽኦ ለኚህ ታላቅ ተመራማሪና መሪ በኢንስቲትዩቱ ቅጥር ግቢ የሚገኘውን ህንጻ በስማቸው እንዲጠራ ሰይሞላቸዋል። ሙያዊ አስተዋጽኦአቸውንና ለዚህ ሀገርና ለዓለም ያበረከቱትን ይመጥናል የሚል መነሻ የለንም። የሆነም ሆኖ ግን የኛ ሐሳብ ምንድነው? እውቅና የማስጣት ነገር እውቅና ስንሰጥ በመንሰራ ስራ እውቅና እንሰጣለን። የተጀመረው ነገር አጠናክሮ መቀጠል ራሱ አንዱ የእውቅና ማስጣት ስራ ነው። በቀጣይነት ደግሞ ይሄን ከኋላችን ያለውን ህንጻ በሳቸው ስም እንድሰየም የኢንስቲትዩት ማኔጅመንት በወሰነው መሰረት ያን የማከናውን አዲሱ ትውልድ ከኚህ ብርቅዬ ኢትዮጵያ የተመራማሪ ብዙ ሊማረው የሚገባ ነገሮች እንዳሉ ዶክተር ገመዶ ዳሌ የደንና የአየር ንብረት ሚኒስትር እንዲህ ይናገራሉ። እኔ አዲሱ ትውልድ ከሳቸው መማር አለበት የምለው የመጀመሪያ የምንማረው ሙያ የምሰጠን እድል አለ። ያን በትምህርት ያገኘነውን እድል ተጠቅመን እንዴት አድርገን ነው ህዝባችንንና ሀገራችንን መጥቀም የምንችለው የሚለው ነገር እያንዳንዱ ወጣት ዛሬ ላይ ሆኖ ሊያስብበት ራሱንም በዛ አግባብ ሊያሳድግም ሊያስተካክል የሚገባል የሚል እምነት ነው ያለኝ። በመጨረሻም ሎሬት ዶክተር መላኩ ወረደ ለአዲሱ ትውልድ በሚሰጡት ምክር እንሰነባበት። ያው እንዳልኩ ነው ቅድም የውጮቹን የሱን እነሱን ስራ አየናየን ታዲያ ለምንድን ነው ለኛ ማትሰጡን? ይሄን ስል ተረተና ስማ የኛን ከመመኘት ራስህ እዚህ ያለው ላይ አተኩር፣ አንተ እጅ ላይ ያለው ላይ አተኩር አለኝ። በእንግሊዝኛ አባባል እሱ ያተጠቀመው ቋንቋ drop your bucket right where you are አለኝ። አንተ ልጅ ብሎ በእንግሊዝኛ ያው የታወቀ ተረት አለ። መርከብ ላይ ሲሄዱ ጨው ነው ብለው ውሃላ ኩልም ብለው በሬዲዮ ቢጮው እዛው ጣጣ ያለውን ውሃ ሲሏቸው ይሄ ጨው ነው ሲሉ በኋላ ከምን ሞት ብለው ሲቀምሱት እነተም ጨው አይደለም። እና drop your bucket right where you are በእንግሊዝኛ አባባል ያሉት እዛው ቀያነሱስ ውሃውን ከዛው ዘክተ ጣጣ ነው የተባሉት። ይሄም ይሄን ተረተና አሁንም መመክር አገር ውስጥ ያለውን ሀብት ይልቅ እሱን አጥናና ስራ ላይ አውለው የኛን ከመመኘት አለኝ። ይሄ ትልቅ ምክር ነው። በጣም አሜዚንግ ነው። በጣም ደስ የሚል ፕሮግራም ነው። ለዚህ ትውልድ የሳቸውን ታሪክ እንደዚህ ማንሳታችሁ መዘከራችሁ ይሄ ትውልድ አትሊስት ከነዚህ ብዙ ሊማር ይችላልና ባካችሁ ቀጥሉበት። በጣም ደስ የሚል ፕሮግራም ነው። መልካም። ግጥም መጻፍ የጀመርከው በልጅነት እንደሆነ ሰምቻለሁ። የሆነ ወቅት ላይ ደግሞ አቋርጠህ ረጅም ጊዜ ከዛ ራስህን አግልለህ ነበርና ምንድነው ምክንያቱ? አዎ ልክ ያው ኮሌጅ ከገባ በኋላ ካምፓስ ትንሽ ስትረስፉል ነበር። በተለይ ሰከንድ ኢየር ፍሬሽማን ላይ ትንሽ ግጥሞች ጽፍ ነበር። እንዲያውም ብዙ ግጥሞች ጽፍ ያለው ፍሬሽማን ላይ ልብስ ያው ግቢያችን በዛን ወቅት ገና እንዳልኩ ያልዳበረ ግቢ ነውና ጫካ መሰል ነገር አለው። ልብስ አስተተ ካልጠበቅ ይሰረቃልና ልብስ እናሰጣና መጠበቅ ነበርብን ዛፍ ጥላ ስር ቁጭ ብለን። በዛን ወቅት ብዙ ግጥሞች ጽፍ ነበር ልብሴን እየጠበቅኩኝ አስተውሳለሁ። እነዛ ግጥሞች ባይዘወይ አሁን ጠፍተዋል ሁሉምና ግን ጥሩ ግጥሞች እየጻፍኩኝ ለጓደኞቼ አነብላቸው ነበር። እጅ ላይ የሉ መጻሕፍት እዚህ ውስጥም የሉም። በጣም ያሳዘነ ጠፍቷልና ከዛ ሰከንድ ስንገባ ግን ትምህርቱ እየከበደ መጣ ጫና በዛበት እና ሙሉ በሙሉ በቃ ወደ ህክምና ውስጥ ተዘፍቅ የገባውና አርቱን ቶታሊ በቃ ማይንዴ ለአርቱ ብሎክ አረገ እና ለረጅም ጊዜ እንዳልኩ ጠፍቼ ነበር። ከዛ የዛሬ 4 አመት 5 አመት ገደማ ሶሻል ሚዲያ ውስጥ በተለይ ፌስቡክ ውስጥ እዛ ውስጥ አንዳንድ ማያቸው ግጥሞች አንዳንድ ማነባቸው ነገሮች ኢንስፓየር አረጉኝና ለምን አልሞክርም በሚል አንዳንድ ግጥሞች መጻፍ ጀመርኩ። እንደ አዲስ አገረሸብኝና አሁን
እነዚህ መጽሐፎች ሊታተሙበት። መልካም። አሁን በቅርብ ያሳተምከው አንድ ግጥም መድብል አለ። እስኪ ከርሱ ጀምረ ስለ መጽሐፉ ይዘት እንደው ብታጫውተኝ። አሁን በቅርብ ያሳተምኩት ከርከሬሻ ይባላል። ከርከሬሻ ማለት ጠብ ጥል ማለት ነው። ያው እቺ መጽሐፍ በህይወታችን ዙሪያ በተለያዩ አቅጣጫዎች የሚያጋጥሙን የህይወት ትንቅንቆች፣ ኮንፍሊክቶች፣ ሙግቶች በተለያየ አቅጣጫ የምትቃኝ መጽሐፍ ናት። ያው ህይወት እንደምታውቀው በተቃርኖ የተሞላች ናት። ህይወት ያው እሳትና ውሃ፣ ሀብታምና ድሃ፣ በሽታና ጤና፣ እነዚህ ተቃርኖች አሉ እና ወይ እንቃረናለን ወይ ይቃረኑናል እና ሁልጊዜ ኮንፍሊክት ውስጥ ነን እና እነዚህ ኮንፍሊክቶች በህይወታችን ላይ ተጽዕኖ አላቸው እና እነዛን የምትዳስስ ናት። ከቨሩን ካየው እሳትና ውሃ ቦክስ ገጥመው ነው የሚታየው እና አብረው ይኖራሉ ተቻችለው፣ ግን ተቃርኖ አላቸው በመካከላቸው። ውሃ እሳትን ካገኘው ያጠፋዋል፣ እሳትም ደግሞ ውሃን በአግባቡ ካገኘው ያንተከትከዋል፣ ያደርቀዋል፣ በትነት ያጠፋዋል። ግን ተቻችለው ነው የሚኖሩት። በዙሪያችን ብዙ ተቃርኖች አሉ። ሴትና ወንድ ሆነን መፈጠራችን ራሱ አንድ ተቃርኖ ነው። ታውቃለህ አይደል? ድሃና ሀብታም፣ በሽታና ጤና፣ ጥቁርና ነጭ፣ ብዙ ተቃርኖች አሉ። ብርሃንና ጨለማ እና በእነዚህ ተቃርኖች ጋር በተያያዘ ህይወት ውስጥ የተወሰነ ኮንፍሊክቶች አሉ። እነዚህን አቻችለን ነው የምንኖረው እና እቺ መጽሐፍ በህይወታችን ውስጥ በተለያየ አቅጣጫ የሚያጋጥሙንን የኑሮ የህይወት ትንቅንቆች የምትዳስስ መጽሐፍ ናት። ለዚህ ነው ከርከሬሽ ያልኳት። እንዳልኩ ህይወት ካለ ጠብ አለ ይላል ራሱ ሎጎ። ያው ህይወት ከጠብ ጋር አብረው የሚሄዱ ነገሮች ናቸው። እሱን ለማሳየት ነው። እንደ ዶክተር የራሱ የሆነ የህይወት ፍልስፍና አለው ወይ? የራሴ የሆነ የህይወት ፍልስፍና አለኝ። ያው ያ ጥሩ መሆን፣ ለሰው ጥሩ መስራት ነው የኔ ፍልስፍና። ሌላው ግልጽነት ነው። በተፈጥሮ ግልጽ ነኝ። ያየሁትን ፊት ለፊት ነው የምናገረው። ይሄ ነው የህይወት ፍልስፍና። አያት አቶ ማቴዎስ በቀለ ስመጥር ገጣሚና የተውኔት አዘጋጅ ነበሩ። እስኪ ስለሳቸው አንዳንድ ነገር በለኝ። ከ30 በላይ ተውኔቶችን ያዘጋጁና የጻፉ በጣም በርካታ ግጥሞችን የጻፉ በኢትዮጵያ የቲያትር ጥበብ ከፍተኛ ጉልህ ሚና የተጫወቱ የኪነ ጥበብ ሰው ናቸው። ባይ ዘ ዌይ ብቸኛው የቲያትር ካምፓኒ ያቋቋሙ የግል የቲያትር ካምፓኒ ያቋቋሙ የመጀመሪያው ሰው ናቸው። ተጓዥ የአንድነት የቲያትር ቡድን በሚል አቋቁመው ራሳቸው ባለሙያ መልምለው ብዙ ቲያትሮች እንዳልኩ ከ30 በላይ ቲያትሮችን ራሳቸው ጽፈው ባይዘው ቲያትር ሲጽፉ በግጥም ነው የሚጽፉት። ብዙ ቲያትሮቻቸው ለማየት ታድያለሁ። በአንድ ወቅት በግጥም ነው የሚጽፉት እና ያንን ጽፈው አሰልጥነው ፕሮዲውስ አድርገው በዛን ወቅት በ14ቱም ጠቅላይ ግዛት የሚባሉት ክፍለ ሀገሮች እየተዘዋወሩ ቲያትርን ያሳዩ ታላቅ የኪነ ጥበብ ባለሙያ ናቸው። ሀገር ፍቅርን ከመሰረቱት ቀደምት የኪነ ጥበብ ሰዎች አንዱ ናቸው እና በተለይ በቲያትር እድገት ጉልህ ሚና ተጫውተዋል። ረጅሙ ቲያትር በኢትዮጵያ ታሪክ የእሳቸው ነው። ህግና ፖሊስ የሚባል በሁለት ቀን የሚያልቅ ቲያትር ነው እና በዚህ ቲያትር የኢትዮጵያን ሕዝብ ስለ ፍትሐ ብሔር ህግ፣ ስለ ህግ አጠቃላይ ያስተማሩበት ቲያትር ነው። በዚህ በጣም ይታወቃሉ። ሌላው ደግሞ መጽሐፍም ጽፈዋል። በተለይ ሪሰርች ቤዝድ የሆነ የመጀመሪያው መጽሐፍ ቲያትርና ዘፈን በኢትዮጵያ በ1950ዎቹ መጀመሪያ አካባቢ የጻፉት መጽሐፍ ነው። ሪሰርች አድርገው በዛ ጊዜ ጎግል የለም ኢንተርኔት የለም አስበው ብዙ መጽሐፍ አጣቅሰው የዓለም ቲያትር እንዴት ነው ያደገው እስከዛ ጊዜ ድረስ የኢትዮጵያ ዘፈንና ቲያትር እድገቱ እንዴት ነው የሚል መጽሐፍ ጽፈው ለንባብ ያበቁ ታላቅ የኪነ ጥበብ ሰው ናቸው እና ከእሳቸው በመወለዴ በጣም እኮራለሁ። ለዚህ ነው መጽሐፌ ላይ ያየ እንደሆን የማቴዎስ ዘር ይላል በቅንነት። ሁለተኛ ዙር ለማሳተም እቅድ አለኝ። አሁን የመጀመሪያ ዙር ያሳተምኩት 2000 ኮፒ ይሄ አዲሱ መጽሐፌን ኦልሞስት እያለቀ ነው እና ሁለተኛ ኮፒ፣ ሁለተኛ ዙር ግን ማስተር ማለት ሲዲውን አለ አንድ ታዋቂ ምግባረ ሰናይ ድርጅት በስጦታ ለመስጠትና ምናልባት ስፖንሰሮች ከተገኙ ያንን ለማሳተም 1-2000 ኮፒ አሳትመን
ተሽጦ ሙሉ ገቢው ወገኖቻችን እዛ ምግባር ሰናጆች ውስጥ ያለው ወገኖቻችን እንዲረዱበት የማድረግ ትልቅ ራዕይ ያለኝ። ውድ ተመልካቾቻችን ከዶክተር ኤልያስ ሳሙኤል ጋር የነበረን ቆይታ ይሄን ይመስል ነበር። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በእያላችሁበት መልካሙን ሁሉ መኝላችኋለሁ።